ونجيلنا أسرارو ونجيل مالت من مالتنو ونجيل مالت good news مالتنو يمسراج مالتنو من دين يمسراج ولاتشو ستة يقولين يسوس لاتشوال يسوس انديت يمسراج ليهوني شلال كالاتشو يسوس كريستوس بالماغنيت مخنيات يهنن جيتا بالماغنيت مخنيات عالم انديت افا بتوسنة بتجيزي بدك ادك اللما اندينور بتوسنة بتجيزي سو براسو يراسون حطيات برجا درغو انصتو بغزابير فيت يبقى هونو مقرب بالچالبت زمن ኢየሱስ ክርስቶስ የሚያስችል አንድ አክሰስ አመጣ እግዚአብሔር አምላክ ማንንም ሰው እንደዚህ ይዞ ወደ ገነት አያስገባም ወደ ዘላለም ረፍታ አያስገባም ወይም የዘላለም ህይወት አይሰጥም ምክንያቱስ ሰውን ላያስገባው የሚችል በእግዚአብሔርና በሰው መካከል ግድግዳ የሆነ የኃጢአት ማንነት ስላለ ሰው ፓስ ማረጋ አይችልም እግዚአብሔር የዘላለም ህይወት ለመስጠት እንዳይችል የሚያረጋውን ይሄንን የኃጢአት ግድግዳ ኢየሱስ የራሱ ነፍስ በመስጠት አፈረሰውና አንቺን አንተን ወይም ባፈረሰው በርሱ በኢየሱስ የሚያምኑ ሁሉ ወደ ዘላለም ህይወት እንዲገቡ እድል ሰጥቷል ይሄንን አንተ ሰምተሃል ያልሰሙ ግን ብዙ ስላሉ ሄደን ምን እንላቸዋለን የምስራች እንላቸዋለን ምንድነው የምስራቹ ስትሉ አንተ በራስህ የዘላለም ህይወት መግባት አትችልም ነበር በኃጢአት ምክንያት የተጣልክ ነበርክ አሁን ግን ኢየሱስን በማመን ያንን ግድግዳ ያፈረሰውን በመቀበል መግባት ትችላለህ የምስራቹ ይሄ ነው እንለዋለን መጽሐፍ ቅዱስ ቆላሲያስ ምዕራፍ 1 ቁጥር 13 ላይ እርሱ ከጨለማ ምን አለን አዳነን ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አለን አፈለሰን ከድቅድቅ ጨለማ ወደሚደነቅ ብርሃን የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን አለን አፈለሰን ማለት አምጥቶ እዚ አሰፈረን ማለት ነው ማን ነው ኢየሱስ ክርስቶስ ስለዚህ ወንጌል ማለት ኢየሱስ ክርስቶስን በዚህ መንገድ መንገር ነው በዚህ መንገድ መንገር ማለት ግን ሰዎችን ሊያስቆጣና በላያችን ላይ ሊያስነሳ የሚችልውን መንገድ መያዝ ማለት አይደለም ይሄም ደግሞ ለሰው ስትናገሩት ስታበስሩት ልትሄዱበት የሚገባ መለኮታዊ ኃይል አለ ከእናንተ ጋር መሆን ያለበት ወንጌል በንግግር ብቻ አይሰራም ወንጌል የሚሰራው የእግዚአብሔርን ኃይል በመቀበልና በመልከትና በድንቅ ነው ዛሬ ብዙ ሰዎች እየተባሉበት ብዙ ሰዎች እየተጓሰሙበት ያለው ነገር የጥቅስ ውርወራ ጥቅሶች ስለዚህ ይሄን ጉዳይ ከነካቹ የምናስፈጽምበት ሌሎችንም ነገሮች መጠቀም አለብን ወደሚል ጽንፍ አድጓል እንዴ ያልነበረም ኢየሱስ ክርስቶስ ወንጌልን የሰራው በነገራችን ላይ ኢየሱስ ክርስቶስ የትኛውም ቦታ ላይ ከተቋም ጋር አልተላተመም በተቋም ውስጥ ያሉ ፐርሰኖች ግን አሰራራቸውን ወይም ደግሞ የሚሄዱበትን መንገድ ፊት ለፊት ራቁቱን ያስቀረው ነበር ራቁቱን የሚያስቀረው በንግግር ብቻ አልነበረም በሚገልጠው የእግዚአብሔር መለኮታዊ ኃይል ጨመር ነው ዛሬ አንተ የምትናገረውን ነገር ወይም አንቺ የምትናገረውን ነገር የሚያጸና የእግዚአብሔር ጉልበት አብሮ ካልወጣ የምትናገረው ነገር እውነት መሆኑን ማመን የሚፈልግ ሰው የለም አንድ ነገር ልናገር በመላው ዓለም ላሉ ወንጌል ሆኖ በኃይል ሲገለጥ ካላየነው ያ ወንጌል የክርስቶስ ወንጌል አይደለም እኛም ይሄንን የወንጌል ሐሳብ ከመጽሐፍ እንዲያል ተማርነው ኢየሱስ ክርስቶስ ጋር ብዙዎቹ ሲመጡ የነበሩት ሲጠይቁ የነበሩት ሲሰሙት የነበሩት ሰዎች ሁሉ ኢየሱስ ክርስቶስ ከሚናገረው በላይ በሚያደርገው በሚገልጠው ተአምራት የተሳቡ ሰዎችን መሰረት አድርጎ ነበር ለምሳሌ ዮሐንስ ምዕራፍ 3 ላይ እንደዚህ ይላል እግዚአብሔር ከርሱ ጋር ከሆነ በቀር አንተ የምታደርገውን እነዚህን ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣ እናውቃለን ኢየሱስ ክርስቶስ ሲመጣ የእግዚአብሔር መንግስት ወንጌል ለመናገር በምን መጣ ካላችሁ በምልክትና በድንቅ ነው የመጣው ወንጌል በእግዚአብሔር ሥራ የሚገለጥ እንጂ ወንጌል በቃል የሚነገር ሐሳብ ብቻ እንዳልሆነ እንዲያቅ ፈልጋለሁ ኢየሱስ ክርስቶስ ብዙ ጊዜ ሊወግሩት ፈልገው ነበር መጽሐፍ ቅዱስ ሲነግረን እናንተ እኔን ስለምን ታሳድዱኛላችሁ ስለ የትኛው በደል ስለ የትኛው ነገር እኔ እኮ አብ ሲሰራ ያየሁትን አሳየዋችሁ እኔን ባታምኑ ስለ ሥራው እመኑዋል አያችሁ ወንጌሉን ብቻውን የምታወሩት ከሆነ ማስረጃ የላችሁ ስራውን የምታሳዩ ከሆነ የምትናገሩትን ነገር ማሳመኛ አላችሁ መጽሐፍ ቅዱስ በዮሐንስ ምዕራፍ 10 ላይ እንደዚህ ብሎ ይናገራል ቁጥር 37 ላይ እኔ የአባቴን ስራ ባላደርግ አትመኑኝ ባደርገው ግን እኔን እንኳን ባታምኑ አብ በእኔ እንደሆነ እኔም በአብ እንደሆን ታውቁና ታስተውሉ ዘንድ ስራውን እመኑ የሚሉትን ያሳጣቸው ኢየሱስ ክርስቶስ ስራውን እዩ እያላቸው ኢየሱስ ክርስቶስ ወንጌል እንዴት እንደሚሰራ ለማረጋገጥ ዮሐንስ አንድ ጊዜ ግር ብሎ እንዲህ ብሎ ጠየቀ ማቴዎስ 11 ላይ እንደዚህ ብሎ አለ የሚመጣው አንተ ነህን ወይስ ሌላ አንጠብቅ አለው ኢየሱስም መልሶ እንዲህ አላቸው ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት አለ እውሮች ያያሉ አንካሶች
يهدالو لمس أموش ينسألو دنقروش يسمالو موتانم ينسألو لدوهوش وانجيل يسبكال بنيم يميسن أكل بسقنو إيني دينونا نغروتال أتترادر يكزيابر أسات سيقلت يهبت بوتاولو تككلن يا وانجيل ميسرب بوتانو ملكتنا دنقوش يميونو باتشو بوتاوش يا وانجيل مسرجاناتشو يسوس كريستوس بزي منغد كال تسبكا بليلا منغد يسبكم مكنياتوم إنيا حيمانوت قرقواري عدلنم لسوهوش ولو بيزاي هونون أداني هونون يسوسن تناغرن سوهوشن كجعلما ودبرهان لمامتات يتلاكن ملك تنغوشنن ستو چاچو لوند مو چاچو تناغراچو لغروبي تو چاچو لسرابال دربو چاچو تناغراچو سنبل باك تبلا چوار آهون مارشلي كيرنو يقولن دزي على هلو إسوا يال وده بيتي متى إسوا بيتش درس بيسوس كريستوس سما إخيار بانت كم يقلتو ملكو تاوي كبر يتنسى متنياتس كم يقطعشو النانتا بوانجيل هايل بكبابي بسرابوتا بمتي دوبت وتا هلو تتوك الله شو وانجيلن بهايل يمت سب كبت كبات بلاش ولا يمت آل يسوس كريستوس إسوم بماوك مسكر دايونو فرتو ساقتو مكنياتوم كواتو كيسوس كار نبرو يسوس مسكر مهون ميتشال مسكر مهون مالت يا يون يسمعون ينكاون من نجار مالت كيسوس كار نبرو عصر ولا توهواريا مسكر لمهون يماسشلا شو منهم نجار اللهم يداس سوتن يا نكوتن عبرو يبلوتن جيتا من نجار نبرو باتشو السيلكن دسونو بكير اللهم على شو من على شو هايل كسماء إسكتك أبلو درس في يروشاليم كويو على شو تقبلونا بيتروس جمرة إسوم ما تقولوا تونسي جمر بمن جمرة بتامرة بملكت جمرة نبيتروس وانجيلن بهايل قلتو إن إلسا يسمعين قال بهايل قلتو إن إلياس ملكتاتشون بهايل ناب بملكت قلتو ببزو ملكتوش إن دنكوش يسمعي حساب وده مدري متقربر بزو زي متوتن كتلي يا إيمانو تي متوتن سوتش كمبر كتسبر الله شو ولا عند تيجي تيجي كله أهونس يسوس كريستوسن تقبل الله شو بيسة تيجي أو يسوس كريستوسن إنك قبل الله نيلالو لمن دينو كلا شو عيت እነኛ ሰዎች በእግዚአብሔር ቤት ተተክለው ይቀራሉ ለምን ምልክቱ የወንጌልን ዕውነት አሳይቷቸዋል ዛሬም ወንጌል የሚሰራው እንደዚህ ነው የሚል ሰው እንደዚህ መስራት ፈልጋለሁ የሚል ሰው ዛሬ በኢየሱስ ክርስቶስም በጆቻቹ ላይ ሙታን እንዲነሱ በጆቻቹ ላይ የታመመ እንዲፈወስ በጆቻቹ ላይ ካንሰር እንዲቀልጥ በጆቻቹ ላይ ሽባ እንዲነሳ በጆቻቹ ላይ የታመመ እንዲፈወስ የታሰረ እንዲፈታ በኢየሱስም ቀንበር እንዲሰበር የእግዚአብሔር ቅባት በጆቻቹ ላይ ይምጣ